እግዚአብሔር ቃሉን እንዲባርክልን አብረን እንጸልያለን። በሰማይም ቢሆን በምድር ከምድር በታች በመላእክትና በሰዎች በፍጥረት ሁሉ መካከል አንተን የሚመስል የለም፣ ካንተ ጋር የሚስተካከል የለም፣ እንዳንተ የሚሆን የለም። እዚህ ላለን ለእያንዳንዳችን እንዳንተ የሚሆን የለም። አንተ ሰላማችን ነህ፣ አንተ እረፍታችን ነህ፣ አንተ ወደ ከፍታ መውጫ መንገዳችን ነህ፣ አንተ ሞገሳችን ነህ፣ አንተ ውበት፣ አንተ ድምቀታችን ነህ፣ አንተ ደም ግባታችን ነህ፣ አንተ ዘመዳችን ነህ፣ አንተ ማረፊያችን ነህ። ደስታ ሲገጥመን ልንነግርህ የምንፈልገው የደስታችን ተካፋይ ሁሉ ነገር በተወን ጊዜ ብቻችንን በሆነን ጊዜ የምናስበው የምንንጠለጠልበት የምንደገፈው ምርኩዛችን ሮጠን የምናመልጥበት ማምለጫ አለታችን ምሽጋችን አምባችን መጠለያችን መከለያችን። ሰዎች በምድር ላይ በብዙ ነገር ሲመኩና ሲኮሩ አንድ የምንኮራብህ የምንመካብህ የምንደገፍህ ኢየሱስ አንተ ነህ። እናመሰግናለን፣ እንወድሃለን፣ እናመሰግናለን። ቃልህን ባርክልን፣ ተናገር በጌታ በኢየሱስ ክርስቶስ። መጽሐፍ ቅዱሳችን በዮሐንስ ወንጌል ምዕራፍ 20 ላይ ከቁጥር 1 ጀምሮ እንደዚህ ይላል፣ ከሳምንቱም በፊተኛው ቀን መግደላዊት ማርያም ገና ጨለማ ሳለ ማለዳ ወደ መቃብር መጣች። ድንጋዩም ከመቃብሩ ተፈንቅሎ አየች። እየሮጠችም ወደ ስምዖን ጴጥሮስና ኢየሱስ ይወደው ወደ ነበረው ወደ ሌላው ደቀ መዝሙር መጣ። ጌታን ከመቃብር ወስደውታል፣ ወዴትም እንዳኖሩት አናውቅም አለቻቸው። ስለዚህ ጴጥሮስ እና ሌላው ደቀ መዝሙር ወጥተው ወደ መቃብር ሄዱ። ሁለቱም አብረው ሮጡ። ሌላው ደቀ መዝሙርም ከጴጥሮስ ይልቅ ፈጥኖ ወደፊት ሮጠና አስቀድሞ ከመቃብሩ ደረሰ። ዝቅም ብሎ ሲመለከት የተልባ እግሩን ልብስ ተቀምጦ አየ፣ ነገር ግን አልገባም። ስምዖን ጴጥሮስም ተከትሎት መጣ፣ ወደ መቃብሩም ገባ። የተልባ እግሩን ልብስ ተቀምጦ አየ፣ ደግሞም በራሱ የነበረውን ጨርቅ ለብቻው በአንድ ስፍራ ተጠምጥሞ እንደነበረ እንጂ ከተልባ እግሩ ልብስ ጋር ተቀምጦ እንዳልነበረ አየ። በዚያን ጊዜ አስቀድሞ ወደ መቃብር የመጣው ሌላው ደቀ መዝሙር ደግሞ ገባ፣ አየም፣ አመነም። ከሙታን ይነሳ ዘንድ እንዲገባው የሚለውን የመጽሐፉን ቃል ገና አላወቁም ነበርና። ደቀ መዛሙርቱም ወደ ቤታቸው ደግሞ ሄዱ። ማርያም ግን እያለቀሰች ከመቃብሩ በስተውጭ ቆማ ነበር። ስታለቅስም ወደ መቃብሩ ዝቅ ብላ ተመለከተች። ሁለት መላእክትም ነጭ ልብስ ለብሰው የኢየሱስ ሥጋ ተኝቶበት በነበረው አንዱ በራስጌ ሌላውን በግርጌ ተቀምጠው አየች። እነርሱም አንቺ ሴት ስለምን ታለቅሻለሽ አሏት። እርሷም ጌታዬን ወስደውታል፣ ወዴትም እንዳኖሩት አላውቅም አለቻቸው። ይህንም ብላ ወደ ኋላ ዘወር ስትል ኢየሱስን ቆሞ አየችው፣ ኢየሱስም እንደሆነ አላወቀችም። ኢየሱስም አንቺ ሴት ስለምን ታለቅሻለሽ? ማንንስ ትፈልጊያለሽ አላት። ማንንስ ትፈልጊያለሽ አላት። እርሷም የአትክልት ጠባቂ መስሏት ጌታ ሆይ አንተ ወስደኸው እንደሆንክ ወዴት እንዳኖርከው ንገረኝ፣ እኔም እወስደዋለሁ አለችው። ኢየሱስም ማርያም አላት።
እርሷ ዘወር ብላ በዕብራይስጥ ረቡኒ አለችው። ትርጓሜውም መምህር ሆይ ማለት ነው። ኢየሱስም ገና ወደ አባቴ አላረኩምና አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው አላት። መግደላዊት ማርያም መጣ ጌታን እንዳየች ይህንም እንዳላት ለደቀ መዛሙርቱ ነገረች። አንቺ ሴት ማንን ትፈልጊያለሽ? ፍለጋና ፍላጎት በጣም ተያያዥና ተከታታይ የሆኑ የአንድ ሳንቲም ሁለት ገጽታዎች ናቸው። ጠንካራ ፍላጎት ካለ ፍላጎት ፍለጋ ይከተለዋል። በጣም የሚፈልግ ሰው የሚፈልገውን ነገር ለማግኘት ፍለጋ ይጀምራል። ፍላጎቱ ግን ጠንካራ ካልሆነ፣ ጥልቅ ካልሆነ እንደዚሁ በንግግር በሐሳብና በምኞት ብቻ ያልፋል። ይህን ነገር ፈልግ ነበር ብሎ ብቻ ነው የሚያልፈው። ጠንካራ ፍላጎት ካለ ግን ለፍለጋ ይነሳል። ፍለጋ የሚባለውን ተግባር ይወልዳል። አንዳንድ ጊዜ አንዳንድ ነገር ኢንተርኔት ላይ ፈልጋችሁ ወይም ስልካችሁ ላይ የሆነ ሴቲንግ እንዲደረግ ፈልጋችሁ እናንተ የማታውቁትን ነገር ሌሎች ሰዎች እንዲረዷችሁ ልጆቻችሁ፣ ወዳጆቻችሁ ትጠይቃላችሁ። ግን የሚገርመው ነገር በእናንተና በእነሱ መካከል ያለው ልዩነት እነሱ ጊዜ ወስደው ያንን ነገር ለማግኘት ይፈልጋሉ፣ እናንተ ግን ያንን ነገር ለመፈለግ ይታክታችኋል። ጉግል የሚባለው ፔጅ ከሚሰጣቸው ጥቅሞች መካከል አንደኛው የምንፈልጋቸውን ነገር ሰርች የምናረግበት ለማግኘት የምንፈልግበት እድል ነው የሚሰጠን። መፈለጊያ መንገድ አለው። የሚፈልግ ሰው ፍለጋ ስለሚሄድ ያንን ተጠቅሞ የፈለገውን ነገር እንዲያገኝ ይረዳዋል። ግን በብርቱ የማይፈልግ ሰው፣ በጽናት የማይፈልግ ሰው፣ በጣም የማይፈልግ ሰው ግን እዛ ጋር አይደርስም። ለምን? ፍለጋው ደካማ ስለሆነ። በዚህ ምድር ላይ ያለ ማንኛውም የንግድ እንቅስቃሴ፣ የገንዘብ ልውውጥ የሚነሳው ከፍላጎት እና ከአቅርቦት ነው። መነሻ እሳቤው ፍላጎት ከሌለ አቅርቦት የለም። አቅርቦት የሚኖረው ፍላጎት ካለ ነው። ንግድ የሚጀመረው ከዚህ ሐሳብ ነው። ሰዎች የሚፈልጉትን ነገር ያጠኑና የሚፈልጉትን ነገር ለማግኘት ፍለጋ ሲሄዱ እንዲያገኙ ያቀርቡላቸዋል። ንግድ በዛ ይጀመራል። ግን ሰዎች ፍላጎት ባይኖራቸውስ? አቅርቦት አያስፈልጋቸው። ለምሳሌ እናንተ ያለ ምግብ መኖር ብትችሉ፣ እንደዚሁ ዝም ብላችሁ እየተነፈሳችሁ መኖር የምትችሉ ሰዎች ብትሆኑ ምን ልታረጉ ወደ ምግብ ስቶር ትሄዳላችሁ? ምን ልታረጉ ምግብ ፍለጋ ትሄዳላችሁ? አትሄዱም። ለምን? አያስፈልጋችሁ፣ ፍላጎት የላችሁ። አያችሁ፣ ይሄ ዓለም ሰዎችን በፍላጎታቸው ልጓም እያስገባ የሚጋልባቸው ዓለም ነው። ሰዎችን የሚይዘው ፍላጎታቸውን ተጠቅሞ ነው። በሰው ውስጥ ተፈጥሯዊም ሆነ ሰው ሰራሽ ፍላጎት አለ። ተፈጥሯዊ የሆኑ ፍላጎቶች አሉ። ደግሞ ሰዎች ይሄ ዓለም በማስታወቂያ ጋጋታ፣ በማጓጓት፣ በማስጎምጀት ፍላጎት በውስጣቸው እንዲፈጠር ያደርጋል። ያንን ፍላጎት ከፈጠሩ በኋላ እነሱ ጋር ለማግኘት እንደሚመጡ ስለሚያውቁ በጣም ብዙ መዋዕለ ንዋይ እያፈሰሱ በሰዎች ውስጥ ፍላጎት ለመፍጠር ይጠራሉ። ማን ነው ከዚህ ይሄ ዓለም በፍላጎቱ ልጓም እየጋለበ
የማይሞላ ረሃብና ጥጋብ ውስጥ ከቶት እንደዚሁ የሚያንከራትተው ሰው ላለመሆን የሚችል ሰው ማን ነው ብትሉ ፍላጎቱ በትክክለኛው መንገድ የተቃኘ ሰው ፍላጎቱን መስመር ያስያዘ ሰው ብቻ ነው። ይሄ እንዴት ነው የሚሆነው? በእግዚአብሔር ቃል። ይሄ የት ነው የሚገኘው? እግዚአብሔር ጋር ብቻ ነው። ወደ እግዚአብሔር መጥቶ ፍላጎቱ ያልተቃኘለት ሰው፣ መልክ ያልያዘለት ሰው ይሄ ዓለም ፍላጎቱን ተጠቅሞ እንደፈለገ የሚጋልበው ሰው ይሆናል። ይሄ ያስፈልጋል፣ ይሄ ያስፈልገኛል ያንን ሲያደርግ፣ ይሄ ያስፈልጋል፣ ይሄ ያስፈልገኛል ያንን ሲያደርግ ዘመኑን፣ ጊዜውን፣ ጉልበቱን፣ ገንዘቡን ይጨርሳል። ለማያጠግብ ነገር ስለምን ገንዘባችሁን ትመዝናላችሁ አለ ነብዩ ኢሳይያስ። ለማያረካ ነገር፣ ለማይረባችሁ ነገር አለ ፍላጎታችሁ። መጽሐፍ ቅዱስ ፈልጉም አትፈልጉም ይላል። አትፈልጉ የሚልባቸው ጊዜያቶች አሉ። ወደ ጠንቋዮች አትሂዱ፣ ወደ መናፍስት ጠሪዎች አትሂዱ፣ አትፈልጓቸው። ለባሮክ ታላቅ ነገርን አትፈልገው፣ ምክንያቱም በዚህ ዓለም ላይ ትልቅ ጥፋት እየመጣ ነው። ነፍስህን ግን ምርኮ አድርጌ እሰጥሃለሁ። ሉቃስ 14 ላይ ዳችሁ ስታዩ ለደቀ መዛሙርቱ እናንተ ግን የምትበሉትንና የምትጠጡትን አትፈልጉ አላቸው። ሰው ሁሉ ከቤቱ የሚወጣው ለምን ሆነና? አታወላውሉም። ይሄ ነገር እንደሚያስፈልጋችሁ እግዚአብሔር የሰማዩ አባታችሁ ያውቃል አለ። እሱ ነው ያውለው፣ ኢየሱስ ክርስቶስ ነው ያለው። አትፈልጉ ብሎ ከአፉ አውጥቶ ተናግሯል። አትፈልጉ በጣም ብዙ መዘርዘር እንችላለን፣ ግን አትፈልጉ ብቻ ሳይሆን ፈልጉ ብሎም ደግሞ ተናግሯል። አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ። እግዚአብሔርን በሚገኝበት ጊዜ ፈልጉ። የእግዚአብሔርን ጽድቅ ፈልጉ። መልካሙን ነገር ፈልጉ፣ ክፉን ነገር አትፈልጉ እያለ ስለመፈለግ ስላለመፈለግ መጽሐፍ ቅዱስ ይናገራል፣ ያስተምራል። በጣም የሚገርመኝ ግን በወንጌላት ላይ በማቴዎስ ወንጌል ምዕራፍ 5 ላይ ስለመፈለግ የተነገረው ነው። ፈልጉ የሚሉትን በጥንቃቄ አየው። ፈልጉ ከማለቱ በፊት አንድ ነገር አለ፣ ወይ እግዚአብሔርን ወይ መልካምን ነገር ወይ ጽድቁን ወይ ፊቱን ፈልጉ ይላል። እዚህኛው ማቴዎስ 5 ላይ ግን ይሄንን ፈልጉ የሚል የለው። ፈልጉ ታገኙማላችሁ፣ መዝጊያን አንኳኩ ይከፈትላችኋል፣ ለምኑ ወይም ጠይቁ ታገኙማላችሁ፣ ይሰጣችሁማል። ከዛ እኔ ጠየቅኩኝ፣ ምን ልጠይቅ? ሌላ ቦታ ላይ የምጠይቀው ተነግሮኛል፣ እዚህ ላይ ግን አልተነገረኝም። ምን ልፈልግ? አሁን ይሄንን እኔ ነኝ መመለስ ያለብኝ። አንተ ነህ መመለስ ያለብህ፣ አንቺ ነሽ መመለስ ያለብሽ። ምንድን ነው የምትፈልጊው? ምንድን ነው የምትፈልገው? የህይወትህ ዋነኛ ፍላጎት ምንድን ነው? የህይወትህ ቀዳሚ ፍላጎት ምንድን ነው? ምንድን ነው የምትፈልገው? ለብቻ ለሰው ሳይሆን ከሰው ጋር ሳይሆን ለራስህ ታማኝ ሆነ በእግዚአብሔር ፊት በእውነት አንተ ምንድን ነው የምትፈልገው? አንቺ ማንን ነው የምትፈልጊው? ምንድን ነው የምትፈልጊው? አንደኛ ፍላጎትህና ፍላጎትሽ ምንድን ነው? መጽሐፍ ቅዱሳችን እግዚአብሔርን መፈለግ ከሁሉ ነገር ይበልጣል፣ እሱ ይሻላል፣ እሱ ይቀድማል፣ እሱ ፊተኛ ነው፣ እሱ ዋነኛ ነው ይለናል። እግዚአብሔርን መፈለግ የህይወት ዓላማ መሆን ይችላል። ብቻው ለምንድን ነው የምትኖረው ተብሎ ሲጠየቅ ሰው እኔ የምኖርበት ዓላማ ለዚህ ነውና ለዚህና ለዛ ነው ብሎ የሚናገረው እንዳለው አንድ ሰው አፉን ሞልቶ ልቡን ሞልቶ እኔ የምኖረው እግዚአብሔርን ለመፈለግ ነው ሊል ይችላል። በቂና ከበቂ በላይ የሆነ የህይወት ዓላማ ነው እግዚአብሔርን ለመፈለግ፣ እግዚአብሔርን ለማግኘት ነው የምኖረው። ምክንያቱስ እግዚአብሔር ሰውን በምድር ላይ የፈጠረበትና ያስቀመጠበት
አንደኛው ዓላማ እርሱን እንዲፈልገው በብዙ ፍላጎት ተሞልቶና ተጠቅጥቆ ያንን ለማግኘት ዘመኑንና ጉልበቱን እንዲጨርስ ሳይሆን የፍላጎቶቹ ሁሉ ቁንጮ ዋነኛ የበላይ ራስ ገዢ ቀዳሚ ፍተኛ እግዚአብሔርን መፈለግ እንዲሆን እግዚአብሔርን መፈለግ ይሻላችኋል ብሎ ደጋግሞ ነገረ። እሱ ይሻላል። መጽሐፍ ቅዱስ እንደዚህ ይላል፣ እግዚአብሔር ዝቅ ብሎ የሰው ልጆችን ሁሉ ተመለከተ ይላል። ይሄንን ማድረግ ይችላል። በነገራችን ላይ በአንድ አፍታ በቅጽበት በቢሊየን የሚቆጠሩ ሰዎችን አንድ ላይ ማየት ይችላል። እግዚአብሔር አምላካችን ትልቅ አምላክ የሰው ልጆችን ሲመለከት የሚያየው መልካቸውን አይደለም፣ የሚያየው ቁመታቸውን አይደለም፣ ቁመናቸውን አይደለም። ኢምፕረስድ የሚሆነው በእውቀታቸው አይደለም፣ በችሎታቸው አይደለም። እውቀታቸውንና ችሎታቸውን ተጠቅሞ በሰሯቸው ትልልቅ ከተሞች በደረሱበት የስልጣኔ ማማ የቴክኖሎጂ ደረጃ አይደለም የሚደነቀው። ሰውን ሲያይ ወደ ምድር ሲያይ እግዚአብሔር የሚያየው የሰውን ልብ ነው የሚያየው። ከዛ ሲያይ በዛ ልብ ውስጥ ምንድን ነው የሚፈልገው ብትሉ እግዚአብሔርን የሚፈልግ ሰው እንዳለ ያይ ዘንድ አለ ወይ ይላል እግዚአብሔር። በዚህ ከተማ ውስጥ በቶሮንቶ እግዚአብሔርን የሚፈልግ ሰው አለ ወይ? በዚህ አገር ላይ እግዚአብሔርን የሚፈልግ ሰው አለ ወይ ብሎ ወደ ሰው ልብ ይመለከታል። ይፈልግ ሰው አለ ወይ? የሚፈልገው ሰው እንዳለ ያይ ዘንድ ይመለከታል። በሐዋርያት ሥራ ምዕራፍ 17 ላይ ጳውሎስ ሲናገር ምናልባት እየመረመሩ ፈልገው ያገኙት ዘንድ እግዚአብሔር የሰውን ልጆች ከአንድ አደረገ የሚኖሩበትንም ዘመንና ስፍራ መደበላቸው። ዘመን መደበላችሁ ስንት ጊዜ እንደሚኖሩ አሁን እኔ ተመድቧል አልቋል። እናንተ አታውቁትም እኔም አላውቀውም። በርግጥ እን ተመድቧል ጊዜው የእናንተም ተመድቧል። የመቀዳደም እና የመከታተል ጉዳይ ነው እንጂ ተመድቧል። ስፍራም ተመድቧል። ከምድቤ ውጪ እንዳልኖር እርዳኝ ብሎ መጸለይ ጥሩ ነው። አለምድቤ እንዳልገኝ በሰው ሚዛን በሰው ስሌት ያሰላው አለ ስፍራዬ እንዳልገኝ። ስፍራን ይመድባል፣ ጊዜን ይመድባል። ግን ጊዜንም ስፍራንም የሚመድበው የፈጠረበትም ያስቀመጠበት ምክንያት ምንድን ነው ብትሉ ይፈልጉት ዘንድ እግዚአብሔርን ይፈልጉት ዘንድ። ወደዚህ የመጣችሁበት ዋነኛው ዓላማ እግዚአብሔር እንድትፈልጉ፣ ካልመጣችሁም ደግሞ ባላችሁበት ቦታ ዋነኛው ዓላማ እግዚአብሔርን መፈለግ ነው። እግዚአብሔርን መፈለግ የህይወት ዓላማ ነው። እግዚአብሔርን መፈለግ ደግሞ ውጤት አለው። ምንድነው ውጤቱ? ይገኛል። በከንቱ ፈልጉኝ አላልኩም። እግዚአብሔር ራሱ ላደክማችሁ አይደለም፣ ላስለፋችሁ አይደለም፣ ላማለኝ በሰማይ ወተቷንም ማላይ እንደሚባለው አይደለም። በእውነት እግዚአብሔርን የሚፈልጉ ከልባቸው እግዚአብሔርን የሚፈልጉ እግዚአብሔርን ያገኙታል። ወደ ገዳም ሳይሄዱ፣ ወደ ኢየሩሳሌም ሳይሄዱ፣ ወደ መካ ሳይሄዱ፣ ወደ ቅድስት ወደ ተባሉት ስፍራዎች ሳይሄዱ እግዚአብሔርን የሚፈልጉ ሰዎች ከልባቸው የሚፈልጉ ከነፍሳቸው የሚፈልጉ
ወስነው የሚፈልጉ ጨክነው የሚፈልጉ ዋነኛ ፍለጋቸውና ምርጫቸው የሚያደርጉ ሰዎች እግዚአብሔርን ያገኙታል ይገኛል ሲያገኙት ከመውደድ ሌላ አማራጭ የላቸው በእውነት ሲያገኙት ይወዱታል በፍቅር ይወድቃሉ እንዲህ አይነት ነገር አይቼ አላውቅም ይላሉ እንዲህ አይነት ነገር ተሰምቶኛ አያውቅም እንዲህ አይነት ነገር ውስጥ ገብቼ አላውቅም ይላሉ በፍቅር ይያዛሉ እንዲያርግና ታርግ ስለሚባሉ አይደለም ይሄ ጥሩ ነው መጥፎ ስለሚባሉ አይደለም ህይወታቸው በጠቅላላ ከሱ ጋር የተያያዘ ይሆናል ያገኙት ሰዎች መውደድ ብቻ አይደለም ያውቁታል ይገለጥላቸዋል ስለሚያገኙት ከሱ ጋር ስለሚኖሩ ከሱ ጋር ስለሚወጡ ስለሚገቡ እለት እለት እያወቁት ይሄዳሉ ሲያውቁት ይወዱታል ሲወዱት ያውቁታል ሲያውቁት ይፈሩታል እግዚአብሔርን መፍራት የህይወት ዘይቤያቸው ያኗኗር ዘይቤያቸው ይሆናል አይ ይሄንንማ አለልም እግዚአብሔር ይቀየማል እግዚአብሔር ደስ አይለውም ይላሉ ፓስተሩ ቢያይኝ ችግር ነው ያኛው ወንድም ያቺኛው እህት ካየችኝ ችግር ነው አይሉም ሱና አላሳዝን ስለሚወዱት ያውቁታል ስለሚያውቁት ይፈሩታል እግዚአብሔርን መፈለግ አንድ በጣም ትልቅ ጥቅም አለው ልንገራችሁ በደንብ ስሙኝ ከሌሎች ፍላጎቶች ነፃ ያወጣል እግዚአብሔርን የሚፈልጉ ሰዎች ሌላ ፍላጎት የበላይ ገዢ ሆኖ አይሰለጥንባቸው ከሌላ ፍላጎት ያስጠላቸዋል በሌላ ፍላጎት ላይ ብርታት ይሰጣቸዋል በሌላ ፍላጎት ላይ ኃይል ይሰጣቸዋል በሌላ ፍላጎት ላይ ጥንካሬ ይሰጣቸዋል ሌላ ነገር እስከማያስፈልጋቸው ድረስ እንዲሆኑ ያደርጋቸዋል ይሞላቸዋል ያረካቸዋል ያረጋቸዋል ያረጋጋቸዋል አይንቀዠቀዡ ራሳቸውን ሲያገኙት ሞልተው ያገኙታል የሆነ ነገር ጎድሏቸው ባዶ ሆነው በምን ልምላው እያሉ አይንቀሸቀሹ ማንጋል ደውል ከማንጋል አውራ ምን ልይ የት ልይድ አይሉ ሙሉ ናቸው እግዚአብሔርን ስለሚፈልጉት እግዚአብሔርን ስለሚያገኙት በጠዋት ሙሉ ናቸው በቀትር ሙሉ ናቸው በምሽት ሙሉ ናቸው በሌሊት ሙሉ ናቸው በዘመናቸው ሁሉ የሚያረካና የሚያጠረቃ ነገር አላቸው ሲያላቅቀኝ አየሁት እንዴ አያምረኝም እኔ ታመምኩኝ እንዴ ምንድን ነው የነካኝ እኔ እስክል ድረስ ይሄ ነገር የጤና ነው እስክል ድረስ የሚያስደንቀው ሳያስደንቃችሁ ሲቀር ሰው የሚሯሯጥበት ነገር ሳያሯሯጣችሁ ሲቀር ብቻችሁን ሆናችሁ ሙሉ ስትሆኑ በደና ነው አትሉም እንዴ አው በደና ነው እግዚአብሔርን ያገኘ ሰው ሙሉ ነው እግዚአብሔርን በጣም ጥልቅ በሆነ ፍቅር የወደዱና እግዚአብሔርን መፈለግ ዋና ነገራቸው የሆኑ ሰዎች ጥልቅ በሆነ ፍቅር የፈለጉትና ያገኙት ሰዎች በመጽሐፍ ቅዱስም ውስጥ በታሪክም ውስጥ በዚህም ዘመን አሉ እንዴ ለምን አምታቹን ብቻ ያሰባችሁ ተጨነቃላችሁ አታላዩን ብቻ ለምን ታያላችሁ ውሸታሙን ብቻ ለምን ታያላችሁ የሚያጭበረብረውን ብቻ ያሰባችሁ ለምን ተስፋ ትቆርጣላችሁ አሉ በእውነት እግዚአብሔርን የሚፈልጉ አሉ
በቀንነት እግዚአብሔርን የሚፈልጉ አሉ። እግዚአብሔርን የሚከተሉ አሉ። እግዚአብሔርን የሚያመልኩ አሉ። እግዚአብሔርን የሚፈልጉ አሉ። አሉ። ከነሱ መካከል ዛሬ አንዷን እህት ነው ማካፍላችሁ። ከሷ ምን ማረው ነገር አለ? ከዛ በኋላ እንጸልያለን መጨረሻ ላይ አንድ ላይ። ኪቦርድ ያስከው አንተ ነህ? ቀስ ብለህ ትጮትልናለህ? እቺ ሴት መግደላዊት ማርያም ትባላለች። በመጽሐፍ ቅዱሳችን ውስጥ ወደ በአዲስ ኪዳን ውስጥ ወደ 6 ማርያሞች አሉ። በአዲስ ኪዳን ብቻ፣ በብሉይ ኪዳንም አሉ። በርግጥ ለምሳሌ የኢየሱስ እናት ማርያም በወንጌላት በበርካታ ቦታዎች ላይ ታገኙታላችሁ። ማርያም ትባላለች። ሌላዋ ዛሬ የምናጠናት መግደላዊት ማርያም ትባላለች። እሷም በበርካታ የወንጌላት ክፍሎች ውስጥ ትገኛለች። ማርያም የማርታ እህት፣ በዮሐንስ ምዕራፍ 11 ላይ የምትገኘው የአላዛር እህት ማርያም። እንደገናም ደግሞ በዮሐንስ 19 ቁጥር 25 ላይ የተጠቀሰችው የቀሌዮጳ ሚስት የምትባለው ማርያም አለች። የሐዋርያት ሥራ ምዕራፍ 12 ቁጥር 12 ላይ ቤቷ የጸሎት ፕሮግራም የነበረ የማርቆስ እናት ማርያም ትባላለች። ሮሜ ምዕራፍ 16 ቁጥር 6 ላይ በርግጥ የኛ የድሮ ትርጉም ማርያ ይላታል፣ ግን በሌሎቹ ትርጉሞች ማርያም የምትባል እጅግ ጠንካራ ብርቱ ሰራተኛ የሆነች የተመሰገነች ማርያም የምትባል እህት አለች። መግደላዊት ማርያም አሁን ለመግለጽ በሚያስቸግር እጅግ ጥልቅ በሆነ ፍቅር፣ በማይቀዘቅዝ እየጨመረ በሚመጣ ፍቅር፣ በማይቀንስ በማያቋርጥ፣ በዊንተርም በሰመርም በስፕሪንግም የማይቀያየር፣ ስፕሪንግ ሲመጣ ሌላ ነገር የሚያምራት፣ ሰመር ሲመጣ ሌላ ነገር የሚያምራት ሴት ሳትሆን በየሲዝኑ በየቀኑ እሱን የምትወድና የምታስቀድ፣ እሱን የምትፈልግ አስገራሚ ሴት ነች ማርያም። ስለ ማርያም የተጠቀሱ ጥቂት ነገሮች አሉ በአዲስ ኪዳን ውስጥ። አንደኛው ከስሟ እንደምንረዳው መግደላ ከሚባለው አካባቢ የመጣች ሴት ነች። ለዛ ነው በመጽሐፍ ቅዱስ የተለመደ ነው የአስቆሮቱ ይሁዳ፣ መግደላዊት ማርያም፣ ሌላም ስሞች ከቦታ ጋር ተያይዘው ይጠቀሳሉ። ሁለተኛው ስለሷ የተጠቀሰው ከክፉ መናፍስት ከ7 አጋንንት ኢየሱስ ነፃ ያወጣት ሴት ነች። ይሄንን ያለፈበት ሰው ካልሆነ ሊረዳው አይችልም። እንዲሁ ዝም ብሎ አረፍተ ነገር ነው የሚሆነበት። ለግና ይቻለው በጣም ብዙ ክፉ መንፈስ አድሮባቸው የነበሩ ሰዎች፣ ተጸልዮላቸው ነፃ የወጡ ሰዎች ምን አይነት ህይወት እንደነበራቸውና ከየት ወዴት እንደገቡ እንደወጡ አይቻለው። 7 ክፉ መናፍስት ውስጧ አድሮባት እንቅልፍ የነሳት፣ ህይወቷን ያዘባረቁባት፣ ያመሳቀሉባት፣ ከሰው ጋር ያላትን ግንኙነት፣ ሰላሟን፣ ሥራዋን፣ ሁሉ ነገሯን ዝብርቅርቅ ያረጉባት ሴት ነበረች። አንድ ቀን የህይወት ብርሃን፣ የዓለም ብርሃን የሆነውን ኢየሱስን ስታገኘው እነዚህን ጨካኝ 7 መናፍስት ከላይዋ ላይ ነቅሎ አውጥቶ ለአንዴና ለመጨረሻ ጊዜ ነፃ አደረጋት። ያን ቀን ለመጀመሪያ ጊዜ የጣፈጠ እንቅልፍ ተኛች። ከሰው ጋር ያላት ግንኙነት ተስተካከለ። ኑሮዋ አቅጣጫ ያዘ። ብርሃን በራላት። ወደደችው። 3ኛ ጌታ ኢየሱስን የተከተለች፣ በገንዘቧም ባላት ነገር ሁሉ ያገለገለች ሴት ነበረች መጽሐፍ ቅዱሳችን ላይ። 4ኛ ጌታ ኢየሱስ በተሰቀለ ጊዜ በመስቀሉ አጠገብ የቆመች ሴት። ብዙ ሰዎች ነበሩ በዛ አካባቢ፣ ግን ወደ መስቀሉ ጠጋ ብለው የቆሙ ሰዎች ጥቂት ናቸው። ከነሱ መካከል አንዷ ነች፣ አጠገቡ ቆማለች። ለነገሩ ወዳጅ፣ እውነተኛ ወዳጅ የሚታወቀው በሰላም ጊዜ አይደለም።
በጭንቅ ጊዜ ዓለም ፍቱን በሚያዞርባችሁ ጊዜ በምትሰደቡበት ጊዜ ዓለም ምክንያት በምትከሰሱበት ጊዜ ብዙ ሰዎች ከእናንተ ጋር መሆን በሚያፍሩበት ጊዜ አይ እኔ ከሱ ጋር ሆናለሁ የሚሉ ሰዎች ናቸው እነተኛ ወዳጆች እና በመስቀሉ ጊዜ አጠገቡ ነበርች ከመስቀሉ አጠገብ ያ ብቻ አይደለም አምስተኛ የጌታ ኢየሱስን የመጨረሻ የመስቀል ላይ ሰዓታት በሩቅ ሆና የተመለከተች ነች ከዚህ አካባቢ ራቁ ብለው የሮም ወታደሮች ሰዎችን ከመስቀሉ ሲያርቁ አልሄድም ብላ ከሩቅም ቢሆን እስከ መጨረሻ ድረስ የመስቀሉን የስቃዩን ሰዓታት የተመለከተች ሴት ነች ይሄ ብቻ አይደለም በስድስተኛ ጌታ ኢየሱስን በመቃብር ሲያኖሩት ወዴት እንዳኖሩት ተከታትላ የተመለከተች ሴት ነች አጠገብ መቆም አይደለም በሩቅ መመልከት አይደለም እስከ ማታ ድረስ ሞቶ ነፍሱን ሰጥቶ ከመስቀል አውርደው ተሸክመው ሲሄዱ እየተከተለች ሄዳ የትኛው ጉድጓድ ውስጥ መቃብር ውስጥ አንተ ያለሱ አይሆንላት ያለሱ አይሆንላት ቀኑ ሙሉ ዛኔው አለችው የት እንዳኖሩ ታይታ ሄደች ጌታ ኢየሱስ በሞተ በሶስተኛው ቀን እጅግ በማለዳ ተነስተ ጌታ ኢየሱስን ፈለጋ ወደ መቃብሩ የገሰገሰች ሴት ነች ከትንሳኤው በኋላ ጌታ ኢየሱስን ከሁሉ በቀድሚያ ኢየሱስ ክርስቶስ ሲነሳ መጀመሪያ ኢየሱስ ማን ነው ለሚለው ጥያቄ መልሱ አጭር ነው ማርያም ነች ኢየሱስ ክርስቶስ ከሞተ በኋላ ለመጀመሪያ ጊዜ ወደ ገነት የገባው ሰው ማን ነው አጭር ነው መልሱ ከጎኑ የተሰቀለው ሰውዬ ወንበዴው ሰውዬ ቀደም ባነበብኩላችሁ ክፍል ላይ ገና በማለዳ ጨለማ ሳለ ተነስተ ወጣች ሰዎች ኢየሱስ ናፍቋቸው ለጸሎት የሚሄዱበት ሰዓት ይመስላል በማለዳ ተነስተው የሚጸልዩ ሰዎች የሚበረከኩ ሰዎች እንደዛ ለጸሎት የምትሄድ ይመስላል የማለዳ ጸሎት በጨለማ ያለ ተነስተ ወደ መቃብሩ ሄደች በጣም ደስ የሚለው ማልደው ተግተው ቀድሚያ ሰጥተው ኢየሱስን የሚፈልጉ ሰዎች የተዘጋ ነገር አይደለም የሚገጥማቸው የተፈነቀለ ነገር ነው የሚገጥማቸው መቃብሩ ላይ ስትደርስ ሌሎቹ ወንጌላት ላይ ተንከባሎ ነው የሚለው እዚህ ጋር ግን ተፈንቅሎ ነው የሚለው ደስ ይለኛል አግሬሲቭ ነው በኃይል ተፈንቅሎ አገኘችው መቃብሩ ተከፍቶ አገኘችው ኢየሱስን የሚፈልጉ ሰዎች ማልደው የሚፈልጉ ሰዎች ተግተው የሚፈልጉ ሰዎች በፍቅር የሚፈልጉ ሰዎች አይዘጋጋባቸው በመንገዳቸው ላይ አልከፈት ያለው እየተፈነቀለ ይሄዳሉ ተፈንቅሎ አገኘችው ደነገጠች ወደ ውስጥ ስታይ ባዶ ነው እየሮጠች ወደ መንደሩ ሄደችና ለጴጥሮስና ኢየሱስ ይወደው ለነበረ ደቀ መዝሙር እንደዚህ አለቻቸው ጌታችንን ጌታዬን ወስደውታል ወዴትም እንዳኖሩት አናውቅም እቺ ወዴትም እንዳኖሩት ምትለዋን ያዙልኝ አሁን ብቻ አይደለም ምትለው ደጋግማ ነው ምትለው ወስደውታል ወዴትም እንዳኖሩት አናውቅም አለቻቸው አያችሁ ማርያም ኢየሱስን ትወደዋለች በጣም ግን
ግምታዊ አቋም ነው ያዘችው ምን ወስደውታል አለች ወስደውታል እነዛ ሰዎች ሲመቱት ሲገርፉት ሲያሰቃዩት የነበሩት ሰዎች እርግጠኛ ነኝ ወስደውታል አለች ግን ተወስዶ ነው እንዴ ተወስዶ እኮ አይደለም ተነስተው ነው እኔ ዛሬ እዚ ላሉ ሰዎች መልእክት አለኝ ተወስዶ ይመስላችሁ ሰዎች ያበቃለት ነገራችሁ በሌላ ሰው እጅ ላይ እንደፈለጉ ሲያደርጉት ምንም ማድረግ በማትችሉበት ሁኔታ እጃቸው ላይ ወድቆ በመንግስት ይሁን በሰው በወዳጅ ይሁን በዘመድ በመታውቁት ይሁን በማታውቁት በኢትዮጵያ መንግስት ይሁን በካናዳ መንግስት ጉዳያችሁ ነገራችሁ በሆነ እጅ ላይ ሆኖ እነሱ እንደፈለጉ የሚያረጉት የመሰላችሁ ሰዎች ትናንት ስታዩ ኢየሱስን helpless ሆኖ ሚረዳው አጥቶ በእነሱ እጅ ላይ ሲገረፍ ሲመታ እንደፈለጉ ሲያረጉት ስላየችው አሁንም በእነሱ እጅ ላይ ነው መዳረሻው መድረሻው ብላ ደምድማለች ግን አይደለም ዛሬ ሌላ ቀን ትናንት በእነሱ እጅ ሆኖ ሊሆን ይችላል ዛሬ ግን ሌላ ቀን ነው ሌላ ምዕራፍ ነው አልተወሰደም አልተወሰደም ተነስቶ ነው እንጂ አልተወሰደም አይዞ ሸቴ አይዞ እንድሜ አልተወሰደም ወዴት እንዳኖሩት አናውቅም ምን ማለቷ መሰላችሁ ነው አማርኛ ነው ግን ለተርጉመው ከዚህ ወስደውታል ግድ የለም በቃ የለም እዚ አሁን ሄደን እንዳንፈልገው ወዴት እንዳኖሩት አናውቅም ወስደውታል ተብሎ ነው ኮሚደመደሙ አልኮ ወሰዱት ወስደውታል ግን ከዛ ደግሞ እንደገና ደግሞ ያለበት ያኖሩበት ቦታ እንዳንሄድ የት እንዳኖሩት አናውቅ የማይቆም ፍለጋ የማያባራ ፍለጋ ምንም የማያቆመው ፍለጋ እና ጴጥሮስ ይሄንን ሲሰሙ ዛው ተተዋት እየሮጡ ወደ መቃብር ሄዱ ያኛው ደቀ መዝሙር በጣም ፈጠን ያለ ነው የሮጠ ቀድሞ ደረሰና አየና አው አለ እዛው ቆመ ጴጥሮስ ከኋላ የሮጠ መጥቶ ሲደርስ እንደዛኛው ደቀ መዝሙር አላደረገም ገባ ወደ ውስጥ የተልባ እግሩን አየ የራስ መጠምጠሚያው ለብቻው ተቀምጦ አየ በደንብ አድርጎ አጠና አረጋገጠ አያችሁ እንድሞቼ እና አቶቼ እግረ መንገድ ጉዳዩ ቀድሞ የመድረስ ጉዳይ ሳይሆን ጉዳዩ በትክክል የማድረግ ጉዳይ ነው ከዛ በኋላ ነው ያኛው የገባው አብሮት የገባው ያየው ያመነው መወሰዱን መነሳቱን አይደለም ያመነው መወሰዱን It's not about doing it first. It's about doing it right. ሌሎች አርገውታል ብለህ አታቁም። ጉዳዩ መጀመሪያ የማድረግ ጉዳይ ሳይሆን ጉዳዩ በትክክል በጥሩ ሁኔታ ውጤታማ በሚሆንበት መልኩ የማድረግ ጉዳይ ነው። ጴጥሮስ ያንን ያደረገው ገቡ አዩ አመኑ ምንድነው ያመኑት እንደተወሰደ ነው ያመኑት ኢየሱስ ሊነሳ እንዳለው ገና መጽሐፍት አልተገለጠላቸውም ነበር ወስደውታል ብለው አዝነው ሄዱ መጽሐፍ ያልተገለጠለት ሰው በትካዜ ነው የሚኖረው ገብቷቸውስ ቢሆን ኖሮ ግራ ባልተጋቡ መጽሐፍ ተገልጦላቸው ስለ ትንሳኤ ገብቷቸው ቢሆን ኖሮ
ይሄ ሁሉ ኮንፊውዥን ይሄ ሁሉ ግራ መጋባት ባልተፈጠረ ነበር። አውቀሽሽ አውቀሽስ ቢሆን ኖሮ ውሃ የሚጠይቅሽ ማን እንደሆነ አውቀሽስ ቢሆን ኖሮ ምናልባት እየተጨነቃችሁ ያላችሁት የሆነ ነገር ስላላወቃችሁ ይሆን? ስላልገባችሁ ይሆን? አውቃችሁስ ቢሆን ኖሮ መጽሐፍት የሚለው ስለዛ ነገር ገብቷችሁ ቢሆን ኖሮ ከዛ እንደዚህ ይላል አዩ መወሰዱን አመኑ ወደ ቤታቸው ሄዱ። ሄዳችሁ አንብቡት ቁጥር 10 ላይ ደቀ መዛሙርቱም ወደ ቤታቸው ደግሞ ሄዱ። ወዴት ሄዱ? ወደ ቤታቸው ሄዱ። ከዛ ቁጥር 11 ላይ ማርያም ግን ይላል እንዴ አለች እንዴች ሰትዩ ቀድሞ ወደ መንደሩ ሄዳለ በር እንዴ ልትነግራቸው መታለች እንዴ? ለካ እነሱ የሮጡ ሲመጡ በሴት አቅሟ ኩል መሮጥ አልቻለችም እንጂ ኮሃላ እየመጣች ነበር። መምጣቷን አላወቅኩም ነበር እዚህ ጋር ነው ያወቅኩት። ወጥተው ከመቃብሩ ሲሄዱ መቃብሩ በር ላይ ቆማለች። እነርሱ ወደ ቤታቸው ሄዱ። ማርያም ግን እዛ ጋር ቆማ ያለቀሰች ነበር። ወደ የትኛው ቤት ይሆን ሄዱት? ቤት እኮ ቤት የሚሆነው ኢየሱስ ሲኖርበት። ቤት እኮ የእረፍት ቦታ የሚሆነው እቤታችሁ ደስ የሚላችሁ ተዘልላችሁ የምትቀመጡት ቤታችሁ የሚጣፍጣችሁ የሚመቻችሁ ኢየሱስ ሲኖርበት ነው እኮ። ኢየሱስን ጥላችሁ ወደ ቤት የሚባል ነገር አለ እንዴ? የትኛውም ቤት የሚያምረው ቤት ውስጥ በሚኖሩት ቁሳቁሶች ምክንያት ሳይሆን የሚያምረው በኢየሱስ ምክንያት ነው። ማርያም ግን እዛ ጋር ያለቀሰች ቆማ ነበር። ከመቃብር በስተውጭ ቆማ ነበር። ምን ያረገች? እየፈለገች ነው። ምንድነው እዛ መቃብር ቦታ በር ላይ የሚያቆማት ነገር? ምን ያቆማል? ፍለጋ ነው። ሳያገኝ የማይመለስ ፍለጋ። ልክ ጌታ ኢየሱስ ክርስቶስ የሱን መምጣት በብዙ ምሳሌ ሲያስረዳ የተጠቀመባቸው ምሳሌዎች አንድ ሰው 100 በጎች ነበሩት። ከበጎቹ አንዱ ቢጠፋ ያንን የጠፋውን ፍለጋ ከመቶ አንድ ሲጠፋ ያስታውቃል እንዴ? አያስታውቅም እኮ። ምንም የጎደለ አይመስልም። 99 ስታየው 100 ነው የሚመስሉት፣ ግን ያውቀዋል፣ አንዱን ያውቀዋል። ናሱን ፍለጋ ይሄዳል። በሜዳ ተቶ በዱር በገደር ይፈልጋዋል። እስከ መቼ ድረስ? እስኪ ያገኘው ድረስ። 10 ድሪም የነበራት ሴት የግሪኮች ገንዘብ ነው ድራክማ እንደሚሉት። አንደኛው ሲጠፋባት መብራት አጥፍታ አብርታ ቤቱን ጠርጋ አጽድታ የማትፈልገው ማን ነች? እስከ መቼ? እስክታገኘው ድረስ። ትክክለኛ ጠንካራ ፍለጋ የሚሄደው እስኪገኝ ድረስ ነው። በመሃል ላይ ቆማ እየፈለገች ነበር። እስከ መቼ? እስክታገኘው። ኢያሱን ታስታውሰኛለች። ኢያሱ ከሙሴ በተከታይ የሚያገለግል ወጣት ነበር። ወጣት ልጅ ሙሴ በመገናኛው ድንኳን ውስጥ እስኪበቃው ድረስ ከእግዚአብሔር ጋር አውርቶ ሲጨርስ ሲበቃው ወደ ራሱ ድንኳን ሄዶ ይተኛ ነበር። ኢያሱ ግን ከድንኳኑ አይለይም ነበር። ታዲያ ምን ይገርማል? አሁን ኢያሱ ሙሴን ቢተካ ባይተካ ነው እንጂ ይሄ ልጅ እኮ ጓደኞቹ ኳስ ሲጫወቱ እሱ ኳስ ያላማረው ሰው ሁሉ በየቤቱ ሲተኛ ከድንኳኑ አልለይም ያለ ሰው ነው።
ሰላሳ ነገስታትን ጨርሶ ህዝቡን ቢያስወርስ ምን ይገርማል? እግዚአብሔር ጋር የከረመ ሰው ነው እኮ። ስለ ኤልያስ በጣም ደስ ይለም የሚለኝና የሚገርመኝ ነገር ኤልያስ ሌሎቹ ከከሌ ተወልደው እንደዚህ እንደዚህ ተብሎ ነው። እሱ ግን ድንገት 17 ላይ ብቅ ያለ ነብይ ነው። እርግጥ ወላጆች ይኖሩታል ግን አልተነገረም። ከዛ ልክ ብቅ ሲል የተናገረው ነገር ሄዶ ለአካብ በያው ነፍስ ምላለው ከዚህ ከመናገረው ከእግዚአብሔር ቃል በስተቀር በፊቱ የቆምኩት ሕያው እግዚአብሔርን አልኩኝ። የት እንደነበረ ገባኝ። የት ነበረ ብዬ ወደ ኋላ ምዕራፎቹን አጥንቻለሁ። የለም ለካ ሰውየው በእግዚአብሔር ፊት ነበር። ኢያሱ ከድንኳኑ አይለይም ነበር። ቆይቼ እግዚአብሔርን ደጅ ጠናሁት። እንዴት ብዬ ቆየት ብዬ ረዘም አደረግኩት፣ ጠበቅኩት፣ ፈለግኩት። ጥድፊያና ሁካታ በሞላበት ዓለም ሁሉንም ነገር አሁን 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 ፈጣን ፈጣን በሆነበት አሳጠረው አሳንሰው በቶሎ በሚባልበት ዓለም ውስጥ የወሰደውን ያህል ጊዜ ይውሰድ ብዬ እሱን ፍለጋ ጠበቅኩኝ። የት አሉ እነዛ ሰዎች? እግዚአብሔርን ለመፈለግ የጨከኑ የሚቆዩት ሰዎች፣ ማይቸኩሉት ማይጣደፉት ቆይተው እግዚአብሔርን የሚፈልጉት እነዛ ሰዎች የት ናቸው ያሉት? የት ሄደ ያ በጣት የተነሳህ የምትፈልግበት ናፍቆት እና ፍቅር? ያ የሚያሮጥህ ፊቱን የሚያስርብህ የሚያስጠማሽ ያኛው ፍላጎት የት ሄደ? ማርያም ግን ቆማ እያለቀሰች መቃብሩን ዞር እያለች ቼክ ታደርጋለች። ድንገት ዞር ስትል ሁለት ሰዎች መላእክት ናቸው እዛ ሆነው ለምን ታለቅሻለሽ አንቺ ሴት አሏት። መልሷን ስሙ፣ ጌታዬን ወስደውታል ወዴትም እንዳኖሩት አላውቅም። አሁን የት ላገኘው ነው ጥያቄው? ወዴት እንዳኖሩት አላውቅም ለሁለተኛ ጊዜ። እንዴ በጣም የምትገርም ሴት ነች። የሚያናግሯት እኮ የሰፈሯ ልጆች አይደሉም። ምንድን ናቸው እናንተ? መላእክት አይታችሁ ታውቃላችሁ? እንዲ አልገረማችሁም? ብዙ እንዴ እኔ መልአክ ቢያናግረኝ ማን ይችለኛል? እንዴ ሁሉም ቻናል ላይ ነበር የምታዩኝ። መልአክት የታየው ሰው እዚኛውም ጋር መልአክት የታየው ሰው ነበር የሚባለው። መልአክ ያናገራት? የምታወራው ስለማን ነው? መላእክት ማይገርማት ሴት። ስለ መላእክት ተመስገን፣ መላእክት ስለ ታዩኝ ተመስገን። እኔ የምፈልገው አንተን ነው፣ አንተን ነው፣ አንተን ነው። ሌላው በቀሪ ነው ቀሪ ነው። እኔ አንተን ነው የምፈልገው ምትል ሴት ስለ መላእክት ተመስገን፣ ግን አንተን ካላገኘው አልመለስም ምትል ሴት አንድ ሌላ ሰው መጣ አጠገቧ። አንቺ ሴት ስለምን ታለቅሻለሽ? ማንንስ ነው የምትፈልጊው?
አትክልተኛው መስሏት ጠባቂው መስሏት ጌታዬን ወስደውታል እ ወዴት እንዳኖሩታል አውቅ ወስደው ከሆነ አንተ እ የት እንዳኖርከው ንገረኝ ምን አረጋዋለሁ እወስደዋለሁ እኔ እወስደዋለሁ የት እንዳኖርከው ንገረኝ አለች ማባራ ፍለጋ ነው ማይቆም ፍለጋ ነው ለካ ኢየሱስ ነው ለካ ራሱ ነው የመጣላት ፍለጋዋን አይቶ ማርያም ሲላት አወቀችው ሄዳ እግሩ ስር ልትወድቅ ልትነካው የፈለገች ይመስለኛል አትንኪኛለት ገና ወደ አባቴ አላረኩምና ግን ሄደሽ ንገሪያቸው ወስደውታል ባልሽበት አፍ ተነስተዋል ሐዘናችሁን ባወራችሁበት አፍ ጠፋብኝ ተወሰደብኝ እንደዚህ ሆንኩኝ እንዲህ ተደረገብኝ ባላችሁበት በዛው አፍ እንዲህ አረገልኝ ደረሰልኝ መጣልኝ መለሰልኝ ታደገኝ ደረሰልኝ እንድትሉ የሚያደርግ ኢየሱስን መፈለግ እዚህ ላይ ተለያዩ ስነ መለኮታዊ ትንታኔዎች ይሰጣሉ እኔ ገባኝ ልንገራችሁ ጌታ ኢየሱስ ክርስቶስ ልክ በብሉይ ኪዳን እንደነበሩ ሊቀ ካህናት በአመት አንዴ የኮርማና የበግ ደም ይዘው ለራሳቸውና ለህዝቡ ሁሉ ለማስተሰረይ ወደ ቅድስተ ቅዱሳን እንደሚገቡ ዕብራውያን ላይ እንደተጻፈው ስለ ሁላችን ስርየት የፈሰሰውን የኮርማ ደም ሳይሆን የራሱን ደም ይዞ በአባቱ ፊት በቅድስተ ቅዱሳን ይታይ ዘንድ ይገባው ነበር ሶ የመለኮት ፕሮግራም እኔ እንደሚመስለኝ ኢየሱስ ከሙታን ይነሳል ወደ ቅድስተ ቅዱሳን ስለኛ ይታያል ደሙን ይዞ ከዛ በኋላ ተመልሶ መጥቶ ከደቀ መዛሙርቱ ጋር 40 ቀን ቆይቶ መነሳቱን እስከማይረሱት ድረስ ካረጋገጠላቸው በኋላ ተሰናብቷቸው አርጎ ይሄዳል ይሄ ነበር ፕሮግራሙ እንደሚገባኝ ግን የዚህ ሴት ፍለጋ የመለኮትን ፕሮግራም ሰብሮ ገባ ቆይ ወደዛ ከመሄዴ በፊት አንድ በጣም የምትፈልግ ሴት አለች የማያባራ ፍለጋ ውስጥ የገባች ሴት አለች ማይቆም ይሄንን እንዴት ላልፈው ይችላልው አትንኪኝ አላረኩም በኋላ እኮ ንኩኝ ብሏል ንኩኝ አስገቡ ብሏል አሁን አቋርጦ የመጣው እሷን ለማግኘት ነው ብዬ ነው ማምነው የሚፈልጉት ያገኙታል ያገኙት ሙሉ ናቸው ቀዳሚ ፍላጎትሽ እሱ ሲሆን ሌሎቹን ማያቃቸው እንዳይመስልሽ እግዚአብሔርን ለማስተዋወስ ሚታገሉ ሰዎች አይቻሉ እግዚአብሔርን አስቀድመው ቢፈልጉ ሌላው ነገር ሚረሳ ያችንም ነገር አስባት ለማለት ሚቃጣቸው ሰዎች አሉ። እኔ ግን ማረጋግጥላችሁ እሱን ስትፈልጉ he will take care of the rest ያውቃቸዋል። ተመልሰው መስመር ይዘው መልክ ይዘው ታገኛቸዋላችሁ። ፈለጋችሁ ግን እሱን ይሁን ሩጫችሁ ግስጋሴያችሁ ወደሱ ይሁን ሁላችንም እንጸልይ።